ህፃን ሆነው በልጠውናል መሃል ሸገር ተወልደዋል ስዊድን ሀገር ተዝናንተዋል ጀርመንንም ጎብኝተዋል ላለፉት 9 ወራት ግን ተመልሰው ወደ ኢትዮጵያ መጥተው እልም ያለ ገጠር ገብተው ተማሪ ሆነዋል እግራቸው ውስጥ ሙጀሌ ገብቶ ጥፍራቸው እስኪነቀል ካንዱ ጣቴሬ እኮ 7 ነው የገቡ አቀበት ያቃታቸው እንቅፋት እየላጣቸው ነብርና ጊንጡን ፊት ለፊት የተጋፈጡ በእንተ ስሙ አለ ማርያም ብለው ልመና የወጡ ሶስቱ የቆሎ ተማሪዎች በውሳኔያቸው ተጸጽተውበታል ወይስ ደስተኛ ናቸው የዛሬ እንግዶቻችን ሶስቱ ወንድማማቾች እንዴ ነው ሰላም ነው አለ ዘሚካኤል ደህና ነህ እንዴ ነህ አረፍ በሉ የተወለዳችሁት እዚሁ አዲስ አበባ ነው አዎ የት ሰፈር አየር ጤና አንተስ ወይ ማየር ጤና አንተስ ችሎት እንዴት የሱ ችሎት የእናንተ አየር ጤና ሆነ ቤት ቀየረን ከኢትዮጵያ ውጪ የት የት ሀገር ሄዳችኋል ሄደናል አንተም ሄዳል ዮሐንስ ሌላ የት ሄዳል ጀርመን የት ከተማ ፍራንክፈርት ዮሐንስ እንደው የተገረምክበት ቴክኖሎጂ ያለ ያስገረመ ኢትዮጵያ የሌለ እዚያ አየው ባቡር አለ ባቡሩ ለየት የሚያደርገው ነገር አለ ፍጥነቱ እንዴት የኛ አይፈጥንም ካናል ውስጥ ስለሆነ ሲልፋ አይታይም ሌላ የተገረማችሁበት ቴክኖሎጂ ዛማኑኤል ቤት በፓስወርድ የሚከፈተው ጋኑን የት ነው ያረክሽው ጭቅጭቅ የለም አዎ ወይ ግሩ እሺ ሌላስ ቆሻሻ የለም ጭራሽ አረ ተው መንግስታቸው የሚወርበት ጋር ባላመን ያጸዱታል ሌላው ያቆሽሽታል ቆሻሻ ይታልሽ አለ የት ባስኬት ውስጥ አለ የት ይርታል ያ የጎበኛችሁት ቦታ ለዛ ያያችሁት ቦታ ምን ምን አያችሁ? ሲድን ደሞ ቲቮሪ አለ ምን አለ? መስፈራ እንደ በመሰራሽ ሽር ያለኝ ተጫውታችሁ ዙድ ኢትዮጵያ ያላት እዛ ግን የሌለ አንበሳ ይላቸው ቤቱን ሰርተውታል ግን የለም እሱ መጥቶ እኮ ነው እዚ ምንም አልተስማማም ኑሮ እዛ ጥሬ ስጋ የለ ምን ይለዛ በርገር እንትን እየሰጡት የበሰለ ስጋ እሺ እዛ ያልወደዳችሁት ነገር ህዝቡ ቆንጠር ነው ምንድነው ነገርኛ ቆንጠር ነው እዛ እንዴት እንደሆነ ፕራይቬሲ ምናምን ብለው አይነካኩም እዛ እንዴት በውስጥ ለውስጥ ግን ነገረኞች ናቸው አንተ ምን ደረሰብህ ቆንጠር ስለሆኑ ምን ታዘበህ አፍሪካ ምናምን ምናምን እያሉ ሰው ይነቅፋሉ አንተ ምን ታዘብክ እዛ ነው መንገድ ላይ ነው የሚበሉት ምን ችግር አለው መንገድ ላይ ብላስ ኖር አይደለም የምትወዱት ምግብ ምንድን ነው እናንተ ከዛ ነው ከዛም ከዚህም ንገሩኝ እዛ ቺክሊን ነው እሺ እዚህ ደግሞ ዶሮ ወጥ እዛስ እዛ ነው ዶሮ ሆኖ እዚህ በቃ ቺክን ነገት አውስ አወኩ አንድ ነገር ተመስገን ወደ ገዳም ከመሄዳችሁ በፊት የነበራችሁ ያነጋገር ዘይ እንደዚህ ነበር ወይስ አሁን ተቀይሮ መጣችሁ ነው ታውቀኝም ሰው ነው የሚለኝ ምን ይላል ሰው አነጋገር በቃ ልክ እንደ ግጥር ሰው ነው ተወሬ ነው በጣም የሚጣፍጥ ደስ የሚል ዘይ ነው ይዛችሁ የመጣችሁት ስዊድን አይታችሁ ጀርመን አይታችሁ ከመጣችሁ በኋላ ለዘጠኝ ወር አዲስ አበባ አልነበራችሁ የት ሄዳችሁ ነው መሞት ፍቅር ተከረሰው ኪዳነ ምህረት ምንድነው ሚስጥሩ አልገባኝም ለምንድነው ዘጠኝ ወር የቆያችሁት እየተማርን ነው የቆየ ምን እየተማራችሁ ቅዳሴና ንባብ ቅዳሴና ንባብ ተምራችሁ ነው የመጣችሁት አዎ አንተ ምን ምን ተማርክ ዛማኑ ዶክተር ጸሎት ቅዳሴ ማርያም እሺ እንገዛ ብርሃን መልከ ማርያም እሺ መልከ ኢየሱስ ስሙንስ የዘወትር ጸሎት ውዳሴ ማርያም እሺ አንቀጸ ብርሃን መልከ ማርያም መልከ ኢየሱስ ድርሳን ወንጌል ዮሐንስ የዘወትር ጸሎት አንቀጸ ብርሃን መልከ ማርያም መልከ ኢየሱስ እሺ ከዛ ወንጌል ከዛ በኋላ ድርሳን እሺ ከዛ ገድል እሺ ትልቁን ግብረ ሕማማት ከዛ በኋላ ዳዊት ጀምሮ ስትሄዱ እንደዚህ ስኒከር ጫማ ጂንስ ፏ ብላችሁ ፓወር ባንካችሁ ምናምን ስሊፒንግ ባግ ምናምን ይዛችሁ ነዳችሁ ወይስ እንዴ ነው አረ ጂንስ አልገኝም ባገኝም አላረጉ ለምን ይጥላል ወደ ገደል ነው የሚጥል ገደል አለ እንዴ እንደዚህ ቀጥ ያለ እሺ እዛ ስታድሩ የምትመገቡት ነገር ምንድነው ይሄን ሰሞን እንዳብያል በላ ብሎን ስንቁ ነበር መንበር እሺ ከዛ ለመድ ነው ሲያልቅ ያው ግድ ይሆናል አረ አዎ ለመጀመሪያ ጊዜ ነው የቤተክርስቲያን ትምህርት ስትማሩ? ዳሴ ማርያም ከመልካይስ ደርሻለሁ እዚያም ጀምር ጨርሰ? አዎ እዛ ማኔልስ እኛም ጀርሻል ታዲያ እዛ ስትሄዱ ከምንድን ነው የጀመራችሁ? አሁን ሙላችሁ ቁጠሩ ነው የተዋል ፊደል? አዎ ሁሉም ተማሪ ቢመጣ አንድ አዲስ ነው የሚጀምረው ለምን? በጣም የጠራ ነው እነሱ ትምህርታቸው አልከበዳችሁ እንዴት ካማራለሁ ምናምን አላላችሁ? ምን አለ? እስቲ ምን አልክ? ስማ ልመለስ ነው ያለው ማን ነበር የሚያስቆጥራችሁ? ትንሹን ተማሪ ይሰጡናል። ህፃን ልጅ ሀ ይለናል። ሀ ሁ ሀ ሄ ሁ ብለን ስንጨርስለት ሀ ነው ያልኩህ። ሀ በል ሀ ካለ ሀ ነው። ሀ ሁ አይቻልም። አዎ
سمون انا تنادجل ايشي كذا نيد الكواز يمطانو لتبرت نو تمارالا كذا منا مطالو ما نيتش اندي متل ناتي كذا جمرك ايشي اتو غزيان ارات انا قويين لمن يفتنون منو نو يفتنون اتو غزي لي ارات كن كقويو هيدالو هيدو ميلون لمن እዛ ተምረናል እስከ ውድ ሰውዳሲ ማርያም ጨርሰናል አትሩም እንዴ ብለናቸው ፈተኑን አው ፈተኑን በነሱ ሀገር ቋንቋ ስላልሆነ ደሞ መለሱ እሺ ኦሲሉኛ ኦንላይን ኦን ያልኩ ኦአትበል ኦአበሌ አንተ ምንድነው የምትለው እንደ ከተማ ኦንም እሺ ምን ይላል ነው ኦአበል ከተማ ላይ እንደምንለው አይደለም ማለት ነው አው እሺ ጸሎት ላይ ልዩነት አለ አው ለምሳሌ ተነሽ ተጣይ ሰያፍ ወዳቂ እስቲ አንዱን በልልን አቶ ገጽዮ ኩለን ታይ በትምርተ መስቀል በስማ ወንዶስ ቅዱስ አደም ለክ ነበር እዚህ ምንለው እዚህ ያለን እሺ እዛ ያለን ግን ስለማያሳልፉ ቶሎ ጥንክር አርጎ ስለሚይዙ አቶ ገጽዮ ኩለን ታይ በትምርተ መስቀል ያለን እስቲ አንድ ቃል አንተ እዚህ ምትለው እዛ የተቀየረ ንገረኝ አቡነ ዘበሰማያት ይትቀደስ ምከ ትምጻ መንግስትከ ወይኩን ፈቃድከ እስቲ የከተማውስ እንዴት ነው አቡነ ዘበሰማያት ይትቀደስ ምከ ትምጻ መንግስትከ መቼም የተማራችሁት ለውቀት ብቻ አይመስለኝም እዛ ጀምረና ምን ጀምራችሁ እዛ እየቀደስን ነበር ዲያቆናችሁ እንዴ እንዴት የት ተቀበላችሁ አሁን ኤርሚያስ አሁን ኤርሚያስ ጋ የት ላሊበላ መጣ ዋ ስለዚህ ሹመት ካለው ሰው ጋር ነው አሳወራ ይቆየው ትቅርታ በጣም የተረትና ምሳሌ ጥያቄ እንጫወት አይደል እሺ ዮሐንስ ሆዲ አባውን ሆዲ አባ ሆዲ አባውን ብቅ ዝምበል ዝምበል እንዳት ናገር ሆዲ አባውን ብቅን ያባ ማለት ነው ሆዲ አባውን ምን ማለት ነው አባውን ሆዲ የደበቀውን የደበቀውን ማለት ነው ሆዲ አባውን ብቅን ያወጣል እዲ እዲ ናገራለ ይቅርታ ዲያቆን ይቅርታ ይቅርታ እቤት ያለው መስሎኝ ነው እንግዲህ ዓለማዊ ትምህርት ቤት እዚ ተምራችሁ አይታችሁታል አይደለ አዎ እዛ እንዴት ነው የትምህርት ስርዓቱ እስቲ ንገሩ ክላሱ እንጨትም ብሎ ተደረድሮ ነው አራው ደሞ እንደ ማዳበሪያ አይነት ነው መሬቱ ምንድነው አፈር ነው መቀመጫችሁ ድንጋይ የኔን ተመቀመጫ ደሞ ይሄ ተሽከርካሪ ወንበር ነው እሳቸው እንዴት አገኙ ወናት እግዚአብሔር ይመስገን ባለ ተስፋ ገስቶላቸው ማን ነው ባለ ተስፋ ልጃቸው ነው አይደለም አንቺ ችግር አይቶ የሚገዛ ሰው በቃ ወደፊት ተስፋ ያለው በእግዚአብሔር ተስፋ ያለው ማለት ነው አዎ ስለዚህ ተሳለ አሃ ተስሎ ስለቴ ከደረሰልኝ ብሎ ተስፋ አርጎ የደረሰለት ሰው ነው አዎ እና እናንተ አሁን ከመውቀ ጎጆ ወጣችሁ ዓለምን አይታችሁ እዛ ጋር ድንጋይ ላይ ስትቀመጡና ስትማሩ እንዴት ተቋቋማችሁ 9 ወር ድንጋዩስ ምንም አልመሰለኝም ሙጀሪው ነው መስታል ተስኖ ፈጣሪ ዩቲዩበር መሆን ትፈልጋላችሁ በአካል አስተምራችሁ ዝግጁ ነኝ ደውሉ ምንድነው ሙጀሊ በጥፍር ውስጥ ይገባ ማለት ነቅሎ ሳይነቅል አወጣ ምን ጥፍረን አዎ ጥፍር ውስጥ ራሱ ነው የሚገባው ይገባና ይሰፋል እንዴት ይሰፋል እንቁላል ይጣላል ውስጥ አንተ ገብቶብሃል አንዱ ተነቅሏል ጥፍረ አዎ አንተስ ምንም እዚህኛው ተነቀለ እዚህኛው ሊነቀለው አሁንም አለ ነበር እዛው እንዳለን አውጥቻለሁ አሁን እዚህ ይለው አንተ ሙጀሊ አጋጥሟል አዎ ተነቅሏል ሊነቀል ነበር ተጫማዶ ተራ ዝም አለው ያደጋጨ ማደደለት ምን ማለት ነበርበት ማውጣት ነበርበት አንተ ለምን አላወጣ ካንዱ ጣቴሬ እኮ 7 ነው የገባው ተደራጅተው ነው የገቡት አንተ ጋር ስንት ነው የገባው እዚህኛው አንዱ ጣቴሬ ማርያም ጣቴሬ 10 ገብቶ ቢነበር ባንድ ቀን በተለያየ ቀን ነው ሳላያቸው ደፈጣው ጊያ ነው አንተ ጋር በቃ ጥፍር ጥፍር ውስጥ ብቻ ነው የሚገባው አይን ውስጥም ይገባል እና ተማሪዎቹ እንዴት ነው የሚኖሩት ጣት እነሱ እጃቸውንም እግራቸውንም አይተውጣል ሲተኙም አይተው ይተኛል ሲተኙ ለሊት አይገባም ለሊት ይገባባቸውን ጣት ያውጣ እነሱ ስለሚያውቋት ትንሽ እንደለች ያውጣታል በምን ደም ያውጡት በሾክና በመርፌ ነው ያውጡት ሲሚንቶ ቢሆን ግን ይጣፋል አው ይጣፋል ያንን ሲሚንቶ የሚያረግላቸው ባለ ተስፋ አተው ነው ይል ስለዚህ የሙጀሉ ሲያስቸግራችሁ ጥፍራችሁ ሲነቀል ማለት ነው እናታችሁ ይጃችሁ ሊዳላለች አላለች በጭራሽ ለተናነች ብላክቦርድ ላይ ነው እዚህ ከተማ ምንማረው እዛ እንዴት ነው የትምርት ሂደቱ መቅረዝ የጤና አገልግሎት አክሲዮን ማህበር ከ3000 በላይ ኢትዮጵያውያን አትሉ እንደ ኢትዮጵያን ባለ አክሲዮኖች ያቋቋሙት የጤና አገልግሎት ሰጪ አክሲዮን ማህበር ነው መቅረዝ አክሲዮኖችን በመሸጥ ላይ ይገኛል ባለ አክሲዮን በመሆን ላቅ ያለ የድርሻ ክፍፍልና የሀገራችን የጤና ዘርፍ እድገት ላይ አሻራችሁን የምታሳርፉበት ትልቅ እድል ነው እንዳያመልጣችሁ ኑ ቤተሰብ እንሁን መቅረዝ ጠቅላላ ሆስፒታል በ0991 737373 ደውሉ ለማንኛውም የጤና ጉዳይ ያቹ ወደ መቅረዝ ጎራ በሉ አንድ ማደባሪያ መጻፍ ይመጣል አንድ ማደባሪያ መጻፍ ቅዱስ እሺ ትልልቆቹ ደሞ 3 አሉ በማደባሪያ ማይያዙ ደብቻቸው የሚቀመጡ ከዛ በኋላ ተማሪ ታቸውን በርኮ ነው የሚማረው ገድለቶችን ወንጌሉን ያነሳል
ትልቁ ሆነ ደሞ ወደ ከነንታ ሆነ ደሞ ይማረው ከትልቁቹ ሶስቱ አንዱ ያነሳ እነንታ አራት ተማሪ አስተምራሉ ዚዚ እና ከኋላ እንዲ እየተሽከረከሩ አስተምራሉ አራት ተማሪ ታዲያ ይሄኛው ያነበበላቸው ያኛው ሲያነብ ይሄኛውን እስከሚያርሙ ያኛው ከተሳሳተ ያመልጣቸው ይሰሙታል አንተ እንደዚህ አይደለም ይሉና ይነመልሰው ይመለሳል ዛማኑኤል እስቲ ከስካውኑ ከሄድካቸው አንዱን በለል ዶስ ቅዱስ ቅዱስ ስሉ ዘይት ነገር ሀበኒ ከመን ሳእ ለይወት ዘንተ ስጋ ወደመ ዘንድ በለ ኩነኔ ሀበኒ ግበር ፍሬ ዘያሰምረከ ከማስተሪ ደስባቲከ ወየውለከ እንዘገብር ዘዚያከ ፈቃደ ዘተአምኖ እጽዋካበ ወእጽው መንግሥተከ ይትቀደስ እግዚኦ ስምከ በላዕሌነ እስመ ኃያል አንተ እኩት ወስቡህ ወለከ ስብሐት ለዓለመ የቤት ስራ ይሰጣችኋል ወይ? እንዴት ነው የምታጠኑት? አዎ መጻፉ እኮ ከነንታ ጋር ነው የሚያደርገው። እሺ ወንጌል የሚማር ከሆነ በራሱ ትንሽ ስለሆነ ይገዛል። ካለበለዚያ ግን ይቀጽላል። ምንድን ነው መቀጸል? የተማረውን መድገም። የት ነው የሚደግሙ? ሰው የማይገባበት በጫካ ሄዶ ደግሞ። አሃ አያስፈራም ብቻ ሄዶ ጫካ ውስጥ ቀን ላይ ነው እና በማታ ትሄዳላችሁ እንዴ? ከቱርቴ ትንሽ እንመጣ ስንት ሰዓት ነው ከትምህርት ቤት የምትወጡት? አራት ቀንም ማታም ነው ትምህርቱ? ጠዋቱ 7 ሰዓት ነው። ከ2 ሰዓት ይጀምራል፣ 7 ሰዓት ተኩል ያልቃል። ከዛ የማታው ደግሞ 12 ሰዓት እስከ 4 ሰዓት። ለምንድን ነው ከሰዓቱ ነፃ የሆነው? እንዲተክዝ ማለት ነው። እንዲተክዝ መደበር አለ። መተከዝ ምንድን ነው? በእንተ ስማ ለማርያም ማለት ነው። እንዴት ነው የሚለምኑት? እስኪ አለማመኑን አተካገዙን እስቲ ያሳይ። እንደውም እኔ እናንተ እንውላል እንዴ? አዎ። እሺ ጀምራል። ደጀፉን አንኳኳና? አንተ አንኳኳ፣ እኔ አላንኳኳም። የሰው በር በእንተ ስማ ለማርያም ስለመብርሃን ያላቸው ነው የሚሰጡት። እሺ በቃ የመጨረሻ አቅም ይሄ ነው። እስቲ ለምን በደንብ እዚህ በላይ ምን ይለምናለሁ? ምን በላ አረፍ በላ አሳይ። ጠብቀኝ ወንድም አለ። ዱላው አላነሰ በእንተ ስማ ለማርያም እምዬ ስለመብርሃን። ስሞን እስቲ ድምጽህን እንስማ። አንተንም ነጽር ቅድሳት ለቅዱሳን አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ ወቱ መንፈስ ቅዱስ። በጣም ጥሩ ስሞን። አቤት። የተወደዳችሁ በየቤታችሁ ሆናችሁ አብራችሁ ሞክሩ፣ እዚህ ያላችሁ በሆዳችሁ ሞክሩ። እንኳን ለቤቱ ዳሽ ሎጭ ምንም ነው አይደለም። እንኳን ለቤቱ ሞክር ለራሱ ምንም የመጀመሪያ ፊደል እስጥ። እንኳን ለቤቱ ይቅርና አይደለም። እንኳን ለቤቱ ይተርፋል ወይኔ አልኩት። እንኳን ለቤቱ ይተርፋል ለጎረቤቱ ያስ። አሁን ከተማ ላይ ለምሳሌ ተማሪ ሲያጠፋ ተንበርከክ ይባላል። አንዳንድ ቦታ እጅ በጆሮ ይባላል። እጅ በጆሮ እንዴ? እጅን በጆሮ ላይ አስቀምስ ከዛሬ ይል። እዛ ሲያጠፋ ተማሪ ይቀጣል? በለበቅ ነው የሚመጣው። ለበቅ ምንድን ነው? የዛፍ ዝንጣይ ድምጭ። የዛፍ ዝንጣይ? አዎ። ሁሉም ተማሪ ይቀጣል። ምን ሲያርግ? ውዳሴ ማርያም ሳይደርስ ሰርክ ጸሎት ሳይደርክ ሲቀ። እሺ ስራ አለ ንገዳሙ ላይ? አዎ። ምን ታግዛላችሁ? ትልቁን አረም እንገለብጣለን፣ ስሩን ወደ ላይ ቀጠሩን ወደ ታች። ለምን ትቀብሩታላችሁ? አጥሉት እንዲበሰብስ አፈሩ እንዲሆን እንዲለማ። አራሱ አረሙ ለካ በስብሶ ጥቅም ይሰጣል። አዎ።
ስሙን እሺ ምን እንደምሰራው አንተ ቆይ ይሄ ልጅ ብቻ እንደ የሚሰራው እኔ ቁልቁል ስበላ ነው ብሎ ነፃ ነው ለሚስማሪ ከፍለ ይገዛል በኋላ በሽምበቆ አርጎ በስቶ አወርደዋል እሺ ጀርመንና ስዊድን በርገር የበላ ልጅ በሚስማር ቁልቁል ያወረደ በቀን 15 ሳይበላ ይበላል ይጣፍጣል ማር መካሻ ማለት ማርሴል ያው ይከሰናል እሱ አሃዱ ባንክ የምስራች ብሏቸዋል እንግዲህ በአምስት ቢሊየን ብር ካፒታሉን ከፍ ያደረገ ነው የባንክ ባለቤት የምትሆኑበት ጊዜው አሁን ነው መርሁ ፈጣሪን መፍራት ነው በትግስት በታማኝነት በቀናነት በጥበብ የሚያገለግል ባንክ መጥቷል ከሰባ በላይ ቅርንጫፎችን በአጭር ጊዜ ውስጥ ከፍቶ በኢንተርኔት ባንኪንግ በሞባይል ባንኪንግ እና በአካል በሚሰጣቸው የባንኪንግ አገልግሎቶቹ ተመራጭ እየሆነ ነው የኔ ባንክ ነው ኑ አብረን ባለቤት እንሁን እዛ ቦታ ላይ ቤተክርስቲያን አለ ሀገር ተክርስቶስ ኪዳነ ምሕረት የማን ታቦት ነው ያለው ኪዳነ ምሕረት ቅዳሴ እንዴ ነው በየቀኑ ነው የሚቀደሰው ትሄዳላችሁ በወር 3 ወይ 2 እንደዛ ነው እንዴት አልገባኝም አብነት ተማሪዎች አሉ አይደል እንዴ አሃ አብነት ተማሪዎች ሳይከፈላቸው ይቀደሳሉ እንዴ አሃ ለዲያቆን ደሞዝ የሚከፍሉት የላቸውም ነው እንትለኝ ዳቤ ነው የሚከፈለው ወደብ ነው የሚቀጠፉት ስንት ዳቤ ነው ዲያቆን ደሞዝ አንድ ዳቤ በቀን እና ስንት ዲያቆን ነው ያለው 6 ታዲያ በቀን አይደለም እንዴ 6 ዲያቆን 6 ዲያቆን ማለት እኮ ሁለት ቀን ብቻ ነው የሚቀደሰው በአንድ ቅዳሴ ስንት ሰው ነው የሚያስፈልገው 5 5ቱ በየቀኑ አመቱ ሙሉ መቀደስ አይችሉ? ሲጀመር በቀደስ ሰዓት መመን ወይ ማስቀደሹ መቀመጥ ይችላል ነው መቀመጥ አይችሉ? ሌላስ? ቀዳሾቹ ይርባቸዋል? ስለሚጾሙ ይርባቸው። ደሞ በየቀኑ ውሃ ላይ ነኩ ነው? ውሃ ላይ ነኩ ነው ያልከው ለምንድን ነው? አረ የቀደሰን የቆረበ አንድ ነው። እንደው የት መኖር ይሻላል ብላችሁ ታስባላችሁ? የሚመቸው ማ ይሄ ነው? የሚመቸው እዚህ ነው። ለሱ የሚመቸው ያ ነው። ስሞን የት ነው የሚመቸው? እዛ? አዎ። ለምን? ጫጫታ የለም። ጫጫታ አይደለም የሚጠላው። ቁልቋል ናፍቆት ነው። ከጀርመን ከስዊድንም ቦታውን ስታወራድሩ እንዴ? ከነሱ ደግሞ አዲስ አበባ ይሻላል። ጭራሽ? እሺ ዮሐንስ እስቲ ድምጽህን እንስማ አንተንም። ሲያብ ጸጋንኪ ኦግዘተ የማርያም እጽ ልምልምት ወፍሬጥምት እምሃና ወያቄም ዘሰረጸት ሀረገ ወይን ሀረገ ወይን ሀረገ ወይን አንቲ ማርያም ተመሰዲ ፊደለ ወተወለዲ ወንጌለ ወታገመሪ መስቀለ ሀረገ ወይን ሀረገ ወይን ሀረገ ወይን አንቲ ማርያም ተመሰዲ ሰማየ ወተወለዲ ጸሐየ ወታገመሪ አዶናየ ሀረገ ወይን ሀረገ ወይን ሀረገ ወይን አንቲ ወደ ከተማ ስትመለሱ ምን ምን አስተዋላችሁ? ከስድስት ዓመት በፊት የታክሲ ገንዘብ አልነበረኝም። ዛሬ እምታዩት ደረጃ ላይ ደርሻለሁ። እንደኔ ስኬታማ ለመሆን ዲግሪ፣ ዶክትሬት፣ ፒኤችዲ ባይኖርህም ችግር የለውም። ትልቅ ስኬታማ ቢዝነስ ለመጀመር የመነሻ ካፒታልም አያስፈልግህም። ዘመኑ ተቀይሯል። ባጭሩ የዶላር ተከፋይ መሆን ትችላለህ። ስልክህን ብቻ በመጠቀም ያንተንም የአካባቢህንም ህይወት መቀየር ትችላለህ። አንቺም እንደዛው። ሚስጥሩን ላስተምራችሁ ፈቃደኛ ነኝ። የወጌሻ የዩቲዩብ ስልጠና ተማሪ ነኝ። አንደኛ በመውጣቴ በጣም በርካታ ሽልማቶች ነው የሚሰጡኝ። ብዙ ሰብስክራይበሮችን አግኝቼበታለሁ። በዚህ እንቁ የሆነ ስልጠና ራሳቸውንም ሀገራቸውንም እንዲለውጡ ሲል አሳስባለሁ። እጅግ በጣም ወዳቸዋለሁ። ወጌሻ ሁለተኛ ዙር የዩቲዩብ ተማሪዎች ስልጠና ሊጀመር ጥቂት ቀናት ቀርተውታል። ዶንኪ ዩቲዩብ ያዘጋጀው የወጌሻ ፕሮግራም የመጀመሪያ ዙር ላይ መጥቼ የተማርኩት ነገር ምንድነው? የዩቲዩብን ሳይንስ በደንብ አድርገው
ፈትፈተው ነው ያጎረሱን። በኢትዮጵያ ቁጥር 1 ከሆነው የዩቲዩብ ካምፓኒ ዶንክ ዩቲዩብ ብዙ ነገሮችን አግኝቻለሁ። ሁለተኛው ዙር ላይ መጣችሁ ብትመዘገቡ ቴክኒካል የሆኑ ነገሮች ብዙ ታገኛላችሁ። ተመዝግበሃል? በተመጣጣኝ ክፍያና በአጭር ጊዜ የዶላር ተከፋይና የብዙዎችን ህይወት የምትቀይር ሰው የምትሆንበት ጊዜው አሁን ነው። ኮጊሻ ስልጣና የተማርኩ ትልቁ ነገር በሶሻል ሚዲያ ሀገርን መገንባት እንደሚቻል ተምሬበታለሁ። እኔ ከዚህ ስልጣና ያገኘው ትልቁ ጥቅም እውቀና ነው። አዲስ ለሚሰለጥኑ ሰልጣኞች ይሄ መልካም እድል በፍጹም እንዳያመልጣችሁ እመክራችኋለሁ። ለመመዝገብ እዚህ ስር በመታየት ስልክ ከቀኑ 8 እስከ 10 ሰዓት ከሰኞ እስከ ቅዳሜ መደወል ትችላላችሁ። በጥቂት ቀናት ውስጥ መዝገባው ስለሚያበቃ ለመወሰን አታመንቱ። ባለው ያልጀመረ ቢኖረው አይሰራም። ድንቅ ልጆች ላይ በአካል መታደም ስትፈልጉ ፌስቡክ ላይ ማስተዋወቂያ እናደርጋለን። እየመጣችሁ ማህበራችሁ ማስተዋወቅ ትችላላችሁ። እንዲሁም የሃይ ስኩል ተማሪዎች ሆናችሁ የተለያዩ እድሜያችሁን የሚመለከቱ ከህይወት ጋር የሚገናኙ ጥያቄዎች ሊኖሯችሁ ይችላሉ። የድንቅ ልጆች ፕሮግራም በሚቀርጽበት ሰዓት እዚህ በአካል መታችሁ ጥያቄዎቻችሁን እያነሳን አዝናኝ በሆነ መልኩ ጥያቄዎቻችሁን እየመለስን ቆይታ የምናደርግበት ለየት ያለ ፕሮግራም እያዘጋጀ ነው። በየሃይ ስኩሉ የዶንኪ ቲዩብ የድንቅ ልጆች አዘጋጆች ይመጣሉ። ተመዝገቡ። ወደ ከተማ ስትመለሱ ምን ምን አስተዋላችሁ? ሰው ያስብ ቀስ ይሄን ያወጣል ትርቆት ይሄን አስተውላል። ዮሐንስ ቆይ ልታሰብ ታሰብ። እሺ እንግዲህ በቃ ተወደደ እዛ ውድ አይደለም? እዚህ ሲጨምር እዛ ቀስ ብሎ ይጨምራል። እዛ ብዙ አይገዙም አይደል? እቃ በዋናነት አስቤዛቸውን ይገዛሉ። ልብስ በአመት ነው። ጫማ ሽፍን ጫማ አይደረግም። አዛ ምን እንደሚደረገው ኪቶ ማን ነው? ኪቶ ኪቶ ጫማ ኮንጎም ጥሩ ነው። ኮንጎም ጥሩ ነው። እሺ ዛ ማኑኤል ንብ በአውራው ብሎ ዳሽ ንባው ጥቆማ እየሰጠው ከነ የሚሄደው አንድ ፊደል ገ ንብ በአውራው ገ ገበሬ በርሻው አይደለም በጥጃው ጎበዝ አይደለም። ንብ በአውራው ገበሬ በዘበኛው አይደለም። ንብ በአውራው ገበሬ ባረሰው አይደለም። ቆበዝ ንብ በአውራው ገበሬ ባደነው አይደለም። ንብ በአውራው ገበሬ ባኛከው ንብ በአውራው ገበሬ ባዝመረው yes ጫካ ውስጥ እንስሳት ምናምን አሉ? መጥመጥ አለ፣ አሽኮኮ አለ፣ ነብር አለ። ሽኮኮ ምንድን ነው? ትልቅ አይጥ። ነብር አለ ብለሃል እንዴ? አንተ ነብር አይተህ ታውቃለህ? አዎ ይላል እንዴ? እሱ አይቷል? አይቶኛል፣ አይቷል። ስሙን አይታል ባይንክ? አዎ። አንተስ አይታል ነብር? ድንጋይ አልቋ። የምን ድንጋይ? የባትሪዋ ድንጋይ። እሺ አውጥቼ ከተቼ በጡጫት ገና እንድጥብቅ አድርጌ ሰበረው ማለፈ እዚህ። ትንሽ ጠጋ አለኝና ሄደ። ልክ ትንሽ ሲቀረኝ ወደ ቤቱ ዞር ቢሳይ የለም ከዘበሩጭ እነሱ ጋር እንዲህ ደብረን እያሉኝ እምቢ በአቋራጭ ነው የሚሄደው ብዬ አይባላም። እንዲህ ነብር አይባላም። የገዳሙ ሰው አይበላም አይበላም። በቃ ከነብር ጨዋታ እንውጣ። እዚያውን የራሳችሁ ታብሌት ላፕቶፕ ምናምን አላችሁ? የለን። ምን ነው ቸኮለ? ምኑን? የለም ይለማል። ዛማኑኤል ዳኝልኝ። ላፕቶፕ የጋራ ሆስታችን። አንተ ላፕቶፕ የለም? አለ እሺ እሱ መኖርም አለ ያለው ቀኔው ምንድነው? ፍታልኝ። አነከውም ለማለት እንኩ እናንተ ነው አትነኩት። እናንተን ዓለማችን ከምትዘራው ክፉ ሐሳብ ለመታደግ ይመስለኛል። አዎ ነው እንደሱ። አሁን ችግራቸውን አይታችኋል አይደለ? እና ምን አሰባችሁ? ትርፍ ልብስ አላችሁ? እርግጠኛ ነኝ ፍታ ነው የመጣናለን ሁሉ። ምን ተማራችሁ? ዘአማኑኤል ዘጂቺ ስመጣ እዚህ ያለው የሚለፋልኝና የሚደረግልኝን አላውቅም ነበር። ማን ነው የሚለፋልህ? ማና ቤተሰቦች። ስሙን ምን ተማርክ? ሳኑ። አጠቃላይ አለማማረጥ። ምን አለማማረጥ? ምግብ ምንም አለማማረጥ። እሱ ነው ዋናው መማር ያለበት። ዮሐንስ ምን ተማርክ? ለትምህርትም እንደዚህ ይኮናል ብዬ ተማርኩ። ለመማር ሰው ይሄን ያህል ዋጋ ይከፍላል እንዴ አልክ? እጅግ በጣም አስደናቂ። እሸቱ ምን አግኝቶ ነው እንዲያማረበት? ይሄ ዩቲዩብ እኮ ነው ይላል። አይደለም ከእግዚአብሔር በታች ሱፉ ነው። ዩኒቲ ጋርመንት ይባላል። ምንም አላወራም ዝም ብዬ ስልካቸው ልስት ተለክተ ተሰፋ። ማን ነው ተለክተ አሰፋ? ከ60 በላይ የጨርቅ ምርጫ፣ ከ30 በላይ የዲዛይን አይነት አለላችሁ። በ0961004444 አዎ አምሮብኛል አቃል። የአሃዱ ባንክ ጥያቄ ጠይቂያችሁ ከመለሳችሁ 5000 ብር ይዛችሁ ወደ ቤታችሁ ትሄዳላችሁ። ማንጋንም እንደውሉት እናቴ ደውሉና ከመለሰችላችሁ 5000 ብር ይዛችሁ ትሄዳላችሁ። ሄሎ ሄሎ ከዶንኪቲው ነው። እሺ
ምንሽ ነው? ያንቺ ጥያቄ ልትጠየቂ ነው? እሺ። አሃዱ ባንክ 5 ቢሊዮን ብር ለማድረስ የአክሲዮን ሽያጭ ጀምሯል። ካፒታል በማሳደግ ላይ ነው። ባንኩም በፍጥነት በማደግ ላይ ነውና የአሃዱን ባንክ አክሲዮን መግዛት የፈለገ ሰው አክሲዮኑን የት ማግኘት ይችላል? በተለያየ ባንኮች ቅርንጫፍ ላይ እና በራስ ሄዶ ፊት በራስ ብራንች በትክክል ተመልሷል። ኦልሞስት በሁሉም የአሃዱ ባንክ ቅርንጫፎች አክሲዮኖች እየተሸጡ ነው። ስለዚህ በራሱ ቅርንጫፎች ብለሻል አይደል? አዎ። በጣም ጥሩ። 5000 ብር ተሸላሚ ሆነዋል። እንኳን ደስ ያላችሁ እና መሰግናለሁ። ያው ለስሙን ጌትነት የመቅረዝ ስጦታ ለዮሐንስ ጌትነት፣ ይሄ ደግሞ የአሃዱ ባንክ ነው። ለጆን ለዘአማኑኤል ጌትነት ያው ጌታ አሁን የአሃዱ ባንክ ቢት ከፈተላችኋል 5000 ብር ይገባበታል። ታላቅ ሰላም ግን ናው ሰግናል። በመጪው ያደጉ ልጆቿን እንደዛ አይነት ስጋዊ ችግር ያለበት ቦታ ወስዶ ለ9 ወር እንዲማሩ መጨከን እጅግ ይፈትናል። ግን እሷና ባለቤቷ አድርገውታል። እንተዋወቅ ማልበል። ወይዘሮ ሀና ክርማ ባላል። ከሶስቱ ሌላ ልጅ አለሽ? የለኝ። ሶስቱን ነው ወስደሽ እዛ 9 ወር የተማሩ ልጆች ወስዶ እንደገና ከሃ ጀምሮ ፊደል ለማስቆጠር መወሰን ከምን የመነጨ ነው? ከሃም እንደሚጀምሩ አናቅ። አሃ እኛ ከቆሙበት 6 ወር ግብረ ድቁናን ብቻ አስተምረውልን እንመለሳለን የሚል ነው እንጂ። ታዲያ ከሃ ጀምሩ ሲሏቸው አይ አልፈልግም ብለሽ ለምን ይዘሻቸው አልመጣሽ? ከትምርቱ ባሻገርም እዛ ቦታ ለሄደን ያገኘነው በረከት ምህረት ይገርም። እሺ እነዚህ ልጆች ለጸሎት ለራሳቸው ካወቁ ይበቃል። ለምን ቤተክርስቲያን እንዲያገለግሉ ፈልጋችሁ? ቤተክርስቲያን ካትብገጽ ጀምሮ ክርስቲያናዊ ህይወቷንም ወንጌሉ ምንም አጠቃላይ ዛ ነው የምታስተምረው። ስለዚህ ከዚች አሁን ከምታስቸግራለም ታድናቸው የምትችለው ቤተክርስቲያን ብቻ ናት። አሁን ላይ እኔ እንደዛ ነው የሚሰማኝ። ግን አንድ አመት ዓለማዊ ትምህርታቸውን አቋርጠው በሚላቸው ከስረዋል ብለሽ አታስቢ? ምክንያቱም አንዳንድ ወላጅ እሁድ እሁድ እንኳን ልጅን ሰንበት ትምህርት የላክ ሲባል ክረምት ይምጣ ምናምን ነው የሚለው። ውይ አላስብም በፍጹም አላስብም። እንደውም እዛ ቦታ ላይ ተምረው የመጡ ልጆች ወደ ዘመናዊ ሲመጡ ዘመናዊ ምን ከምንም አይቆጥሩት። እንዴት? በጣም ነው የሚቀላቸው። ቀላል ነው በጣም። እንደው በዚህ አጋጣሚ አንቺስ ምን ተማርሽ? ቦታው ላይ ስለነበርሽ የምታስተላልፊው መልእክትም ካለ እድል ስጥሽ። እመሙዝ ኪዳነ ምሕረት ፍቅርተ ክርስቶስ ገዳም ነው የምትባለው። በሰሜን ወሎ መቄት ወረዳ ውስጥ ነው የምትገኘው። ከተማው ላይ ስትደርስ 10 ኪሎ ሜትር ተራራ እየተሽከረከርክ ነው የምትወርደው። በጣም ዝቅ ያለ ቦታ ላይ ነው ያለችው። እዛ ስትደርስ ግን ተራራው እንደ በረሃ ነው የምትለው። ምንም የሚታረስ ነገር የለውም፣ በረሃ ነው። ልክ ገዳማው ጋር ስትደርስ ግን 7 ምንጭ አላት ጸበሏ ማለት ነው። እና ብዙ ህሙማን መጥተው የሚድኑበት ቦታ ነው። በሰንሰለት ታስረው መጥተው ሰንሰለታቸውን ፈተው የበረከት ስራ የትሩፋት ስራ ሲሰሩ ብዙ ታገኛቸዋለ። እለት እለት ከነሱ ብዙ ነገር ነው የምንማረው። እውነት ለመናገር ወደ ተማሪዎቹ ስንመጣ በጣም ብዙ ነው ችግራቸው። ገዳማ በራሷ የራሷም ቋሚ ገቢ ስለሌላት ሁሉንም ተማሪዎች መያዝ ስለማይችሉ ቀለብ ደግሞ አንሷቸው ትምህርታቸውን አቋርጠው የሚሄዱ አሉ። ና እኛ እንዲሆንላቸው እንፈልገው እግዚአብሔር ቢረዳ ይህ የአብነት ትምህርት ቤት በአዳሪ መልክ ተሰርቶላቸው ከልብና አመሰግናለን። ወይዘሮ ሀና ተወዳጅ፣ ዛሬ በጣም ምርጥ ኦዲየንስ ነው ያለን፣ ሽልማት አለን። የአሃዱ ባንክ መሪ ቃል ምንድን ነው? እሺ ከብዙዎች ለብዙዎች። እነሱ ራሱ መልሱን አውቀው ዝም ብለው አላጨበጨቡ። ልክ ነው። እሺ እስቲ አናትሽን ቁጭ ማድረግ እሺ፣ እንዳትንቀሳቀሽ። ዝግጁ? ይሄኛው ደግሞ የመጨረሻው ለኦዲየንስ የተዘጋጀ ሽልማት የመቅረዝ ጠቅላላ ሆስፒታል ቲሸርት ነው። በጣም የተዋበ ነው። ስለ መቅረዝ ጠቅላላ ሆስፒታል ነው ጥያቄው። ዝግጁ? መቅረዝ ሆስፒታል ቦታው የት ጋር ነው የሚገኘው? አራሽ እጅ አውጡ፣ እስኪ እጅ አውጡ፣ እጅ አውጡ። ከአርባ ዓመት በላይ ለሆነ ሰው ነው ድል የሚሰጠው። ስን ሴቶቹ እንዳለ ወርታች እማዬ፣ ይኸው ከአርባ ዓመት በላይ ና እዚህ ጋር ይኸው፣ ያመኑ አሉ ያመኑ። እማዬ መቅረዝ ሆስፒታል የት ጋር ነው? የድሮ ዮርዳኖስ ሆቴል። በትክክል ተመልሷል እማዬ፣ ይኸው በትክክል ተመልሷል።